ሰላም ዲናችሁ ቤተሰብ ሁሉ ሰላም አለው ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እናም ቴርሙክስ ላይ ቴርሙክስ ማታውቁ ካላችሁ ቴርሙክስ ማለት የሃኪንግ ቱል ነው። እንዴት በቀላሉ ለመቶ ቱሎችን በቀላሉ መጫን እንደምንችል ላሳይ ነው መጣሁት። እናም ለዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ አድርጉልኝ። እናም ላይክ ሼር እንዳይረሳ። አሁን ወደ ጉዳዩ እንሄዳለን። እናም ኮማንዶቹን ቴሌግራም ቻናል ላይ ለቃለሁ። እዚህም ያያችሁ መጠቀም ትችላላችሁ። እዚህ ካልታየ ቴሌግራም ቻናል ላይ ለቃለሁ። ያው እንደተለመደው አፒቲ አፕዴት ኤንድ አፒቲ አፕግሬድ የምትለውን እንጫናለን። በመጀመሪያ እስከ መጨረሻ ተከታተሉ ወዳጆቼ። እስከ መጨረሻ ተከታተሉ። እንዳገፉት የኛውን ቪዲዮ እንዳገፉ ከመጀመሪያ እስከ መጨረሻ ተከታተሉ። እናም ሌላም ቱሎችን ለቃለው ቴሌግራም ቻናል ላይ በዛም ቴሌግራም ቻናል ላይ ጆይን በሉ። እዛ አፕሊኬሽኖችን ለቃለው። እኔ በቪዲዮ የምሰራው ነገር እዛ ታገኛላችሁ ማለት ነው። Smoke is you gon' lose my lighter. If you paranoid then I'ma spend the night. You thinking I love you every day. Diamondizing you the money I go pay. እኔ መጀመሪያም ስለጫንኩ ነው። እናንተ ላይ የቴርሙክሱ ፕሮሰስ እያደረገ ሊቆይባችሁ ይችላል። አዲስ ተረጋግታችሁ ቢሰሩ አሪፍ ነው። እዚህ ጋር ዋይት ላላችሁ sing to the mic. Yeah, you are that looking in your eyes, oh. Show you many things you can utilize, oh. If I say I love you, then I tell you like so. Show you everything when I utilize, oh. True that make you utilize, oh. Yeah, when we taste the way go revive, oh. Give you many things we could make you dance, oh. Yeah, make you back up to the standing mic, oh. If his phone ring and he never call you back, you should leave him. Let me put some money in your bag. You don't need. What I mean is if he do you bad, it ain't where you been, girl, it's where you at. Where you at? Thinking I love you every day. Diamondizing you the money I go pay. For your love I go pay. It ain't making all the jobs. When you call running back on me. Come ጨርስልን በትዕግስት እንጠብቃለን። Please don't go. Cause I don't ever wanna know. Don't ever wanna see things change. Cause when I'm living on my own, I wanna take it back and start again. Most nights I pray for you to come home. To the Lord, praying for my soul. Now please don't go. Most nights I hide to sleep when I'm alone. Now please
እዚህ ጋር ተረጋግታችሁ እቺኛው ምልክት እስከሚያመጣልን ድረስ መጠበቅ ነው። እንደራሱ ጓደኞቼ እየሰራችሁ ወይም ፕሮሰስ እያደረገ ያቺኛው ወደ ላይ የምትሄደው በኋላ ያሳያለሁ ራሱ ጨርሶልኝ እዚህ ጋር ዋይ ትላላችሁ። ኦኬ እቺኛው ማለት ነው ፕሮሰስ እያደረገ እቺኛው የዶላር ምልክት ወይንም ኤንድን የምትመስለው ነገር ከአራት በታች ያለችው ማለት ነው እሷን እስከሚያመጣልን ድረስ መጠበቅ ነው። እየሰራልን ወይም ፕሮሰስ ላይ ነው ማለት ነው። ከዛ እሱን ከጨረሰ በኋላ ነው ያለውን ወይም ቀጣውን ፓኬጅ ምን ሞላው። እንደምታዩት እየጫነልኝ ነው ማለት ነው። እየጫነልኝ ነው። እስከዛ በትዕግስት መጠበቅ ነው እስከጨርስልን ድረስ።
ወደ 300 ምናምን ነገር ይጠጋል። እስከዛ በትግስት መጠበቅ ነው። ጓደኞቼ እንደምታዩ ጨርሶልኛል። ወደ 311 የሚሆኑ ቱሎችን አምጥቶልኛል። እናም እንደምታዩት ነው እዚህ ጋር መርጣችሁ እናንተ ማውረድ የምትፈልጉትን ማውረድ ትችላላችሁ። የፈለጋችሁትን እስቲ አሁን ለምሳሌ አንደኛ ላለውን እንምረጥ። ቼክ እያደረገልኝ ነው እንዲያወርድልኝ ዋይ እንላለን። እስከምጨርስልኝ በትዕግስት መጠበቅ ነው። People fall in love in mysterious way. Maybe just the touch of a hand. Well, me, I fall in love with you every single day. I just wanna tell you I am. So honey now. እየጫነልኝ ነው ማለት ነው ቤተሰቦቼ። Maybe we found love right where we are. ቀጣውን ትጭናላችሁ። እሱ ራሱ ሌላ ቱል አለው ማለት ነው። እንደምታዩት የራሱን ቱል እያስገባ ነው። Take me into your loving arms. Kiss me under the light of 1,000 stars. Oh, darling, place your head on my bed heart. I'm thinking out loud that maybe we found love right where we are. እኛው ላይ ደግሞ አሪፍ ቱል አለው። It's so cheap. ያው ቤተሰቦቼ እስከምጨርስልኝ ድረስ በትዕግስት መጠበቅ ነው። ጨርሷል። አሁን እስቲ ከዚህ ውስጥ የሆነ የሚመቸኝ ፈልጌ የመጨረሻ ኢንስታል አድርገው። ተርሙክስ ባነር ላይ እስቲ ሀያል ያለው ባዙ የመጨረሻ እንደሆነኛ። እናንተ ግን የተመቻችሁ ነው ወይንም ሁሉንም ማውራት ትችላላችሁ። እኔ ለማሳየት ኃይል ነው ጓደኞቼ። ለሃኪንግ የሚጠቅሙ ቱሎች አሉ። ከመጨረሻ እነሱንም አሳያለሁ። ይሄኛው ካለቀ በኋላ እነሱን አሳያለሁ። ጨርሷል። እስቲ ይጠቅማል ወይም ይጠቅማል ምን ሎን ቱል እናያለን እንፈልጋለን አብረን። እዚህ ጋር ኤፍቢ ፒሽንግ የሚላለ ኪንግ ፒሸር የሚላለ ኮስት ኦኬ መጨረሻ
እስቲ እዚህ 310 ላይ ጂሜል ሃክ የሚለው አለ እሱን እናወርዳለን 310 ላይ ጂሜል ሃክ ኢንተር እንላለን አስር ከአስር ረከረዳን ያው እስከምጨርስ በትዕግስት መጠበቅ ነው ያለን አማራጭ እስካሁን ሰብስክራይብ ላይክ ያደረጋችሁ ካላችሁ አድርጉልኝ ፕሊስ እናም ሼር አድርጉልኝ እና ሀሳብ አስተያየት ካላችሁ ኮሜንት ቦታ ላይ አስቀምጡልኝ ያልገባ ነገር ካለም ጠይቁኝ እኔም መልሳለሁ እና እስከምጨርስ በትዕግስት መጠበቅ ነው እያለቀ ነው አዎ ጨርሷል እናም ለዛሬ ያዝነው ይሄን ይመስላል ጓደኞቼ እናም ቀጣይ ጊዜ ደግሞ አሪፍ የሆነ ነገር ይዤ እመጣለሁ ለዛሬ በዚህ እናበቃለን ፕሊዝ ሰብስክራይብ ሼር እንዳረሱ እናም እናንተም መቻቹ ከተመቻቹ ሁሉንም ቱሎችን አውርዳችሁ መጠቀም ትችላላችሁ ማለት ነው መርጣችሁ ማውርዶ እዚህ ውስጥ አሪፍ ቱሎች አሉ ይመቻቹ ቻው ቻው